አሚኮን መርጣችሁ አብራችሁን ስላላችሁ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ፈቲ አማመድ እየጠበቀችን ትገኛለች። ፈቲ መልካም ጊዜ። አመሰግናለሁ ሰኒ። እንደምንላችኋል የተከበራችሁ ተመልካቾች፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር ቆይታችሁን አድርጉ። የገንዳ ውሃ ጥጥ መዳመጫ ፋብሪካ ከጨርቃ ጨርቅ ፋብሪካዎች ጋር በመተባበር ውጤታማ የጥጥ ግብይት እንዲኖር እየሰራ መሆኑን አስታውቋል። እስከ 80 ሺህ ኩንታል የጥጥ ምርትን በመግዛት እሴት ጨምሮ ለገበያ ለማቅረብ ፋብሪካውን ትርፋማ ለማድረግ ማቀዱንም ገልጿል። እያየው ተስፋሁን በምዕራብ ጎንደር ዞን ገንዳዋ ከተማ የሚገኘው የገንዳዋ ጥጥ መዳመጫ ፋብሪካ በአካባቢው የሚመረተውን የጥጥ ምርት በመግዛትና በመዳመጥ እሴት ጨምሮ ለጨርቃጨርቅ ፋብሪካዎች ግብዓት የማቅረብ ዓላማን ይዞ የተቋቋመ ፋብሪካ ነው። ይህም ፋብሪካውን ውጤታማ ከማድረግ በተጨማሪ ለጥጥ አምራቾች የገበያ እድልን በመፍጠር ሚናው የጎላ ነው። ይሁንና አማራ ሚዲያ ኮርፖሬሽን ባለፈው ዓመት ወደ ስፍራው ለዘገባ በተሰማራበት ወቅት እንዳረጋገጠው ፋብሪካው በገንዘብ እጥረት ምክንያት ጥጥ መግዛትና ዳምጦ ለገበያ የማቅረብ ስራውን አቁሞ ለግለሰቦች የመዳመጥ አገልግሎት ብቻ በመስጠት ተገድቦ ነው ነበር የተመለከተው። ሞኒያችን ትልቅ የፋይናንስ ችግር አለበት። በዛ ምክንያት አርሶ አደሩ በስፋት ያመረተውን የጥሬ ዕቃ ወደ ፋብሪካችን ማምጣት አቻለ። አሁን ገዝተን ዳምጠን ለጨርቃጨርቆች ሽያጭ እያቀረብን አይደለም። አርሶ አደሩ ቀጣይም አምርቶ ተጠቃሚ እንዲሆን የግብዓት ተደራሽነቱ ሰፊ ስራ መስራት መቻል አለበት ብዬ አስባለሁ። በዚህም ምክንያት በጥጥ አምራቾች ላይ የፈጠረውን የግብይት ክፍተት መዘገባችን ይታወሳል። ይህን ሁላ ተቋቁመን እዚህ ደርሰን በቃ ዜሮ ሆነ። 54 ከ30 የተሸጠ አምና አሁን 22 ብር 20 ብር እያሉት ነው። የግለሰብ ነው እየደመጡ ያሉ ግዢ እየፈጸሙ አይደለም። በዚህ ሁኔታም ዋጋው ያሽቆለቆለበት ሁኔታ አለ። በዚህ ዓመት ፋብሪካው ያጋጠመውን የገንዘብ እጥረት በመፍታት በአርሶ አደሮችና በኢንቨስተሮች የተመረተውን ጥጥ ለመግዛት መዘጋጀቱን ስራ አስኪያጁ አስቻለው እስከዚያ ላሚኮ በስልክ አስረድተዋል። ከዚህ በፊት የፋብሪካው የፋይናንስ ችግሮች ነበሩበት። በዚህ በጀት ዓመት የአምና የነበረውን ችግር በመቅረፍ ወደ ግዢ በመግባት የራሱን ስራ ለመስራት ሰፊ እንቅስቃሴ ያለው ከባህር ዳር ጨርቃጨርቅ ጋር ስራዎችን ለመስራት ሰፊ እንቅስቃሴ ነው እያደረግን ያለ ነው። የተለቀመ ማሳሪያ ያላለ ወደ ገበያ እየመጣ ያላለ ከጥጥ አምራቾችን ጋርም በስፋት እየተነጋገርን ያለንባቸው ሁኔታዎች ናቸው ያሉት። እንደ ባህር ዳር፣ ኮምቦልቻና ሌሎች የጨርቃጨርቅ ፋብሪካዎች ጋር ትስስር በመፍጠር የጥጥ ግብይቱን ውጤታማ ለማድረግ እንደሚሰሩ የገለጹት አቶ አስቻለው 80 ሺህ ኩንታል ጥጥ ድረስ ግዢ ለመፈጸም ከአምራቾች ጋር እየተነጋገርን ነው ብለዋል። 80 ሺህ ኩንታል ድረስ ግዢ ለመፈጸም ቅድ ይዘናል። ወደ ገዛ ዳምጠን የምንሸጥበትና የምናቀርብበት ሁኔታዎች ናቸው እየሰራን ያለ ነው። አዋጩም ስራ የሚሆነው ይሄ ነው። በምዕራብ ጎንደር ዞን ምዕራብ አርማጮ ወረዳም በስልክ ያነጋገርናቸው ጥጥ አምራች አርሶ አደር ጌታቸው ለጋስ የዘንድሮ የጥጥ ግብይት የተሻለ ስለመሆኑ አረጋግጠውልናል። እየለቀም ነው የሚጠረፍ ያለ ግብይቱ ካነው ዘንድሮ ይሻላል። ምክንያቱም አምና በ20 ብር አካባቢ ነው የሸጥ ነው በቃ 18 ብር 20 ብር 22 ነው ለኪሎ። በዘንድሮ አመት ግን እስከ 40 ብር ይሸጣል። እርሻ ቦታ ላይ ደግሞ 33-34 እርሻው ራሱ ገብተው ይገዛሉ። ግዢዎች የተወሰነ ሽጫለሁ። አንድ 25 ኩንታል የሚሆን በ37 ብር ሽጫለሁ። የጥጥ ምርትን በኮንትራት ከማስመረት ጀምሮ ከአምራቾች በቀጥታ ገዝቶና ዳምጦ ለገበያ የሚያቀርበው የገንዳዋ ጥጥ መዳመጫ ፋብሪካም በምዕራብ ጎንደር ዞን መገኘቱ ለጥጥ አምራቾች ኢኮኖሚያዊ ጠቀሜታው የላቀ ነው። እንደ ስራ አስኪያጁም ፋብሪካው ገንዳዋ ላይ ነው የሚገኘውና እዚሁ አካባቢ ነው እርሻዎቹም የሚገኙ ሰፋፊ እርሻዎች ነው። ከዚህ ከእንቅስቃሴ ቦታው ላይ እርሻው ላይ ያለ ፋብሪካ ከመሆኑ አንጻር አርሶ አደሩም ምርቱን ቀጥታ ከእርሻ ምርቱ ወደ ፋብሪካ የሚያስገባበት ሰፊ እድል ያለው ለእኛም በጣም ሰፊ ኦፖርቹኒቲ ነው። ያው ስትራቴጂክ የሆነ ፋብሪካ ነው ወይም መሰረት አድርጎ ነው ፋብሪካው እዚህ እንዲቋቋም የሆነበት ምክንያት ነው። በተለይ ከጥጥ ጥራቱም ጋር እኛ ፋብሪካዎች የሚፈልጉት ግብአትም ማሳው ድረስ ሂዶ ለማየት እድሉ በጣም ሰፊ ነው። ፋብሪካችን በኮንትራት ፋርሚንግ ስም ጥጥ እንዲያመርትና ጠቀሜታውን በማስተዋወቅ በከፍተኛ ሁኔታ አርሶ አደሩ ተጠቃሚ እንዲሆን አድርጓል። በተለይ ጥጥ ለጥጥ ያለውን ቫሊዩ አርሶ አደሩ እንዲረዳና በስፋት እንዲያመርተው ማለት ነው። በዞኑ የገንዳዋ ጥጥ መዳመጫ ፋብሪካን ጨምሮ በጥጥ ግብይቱ የሚሳተፉ 3 መዳመጫ ፋብሪካዎች ይገኛሉ። ገንዳዋ ጥጥ መዳመጫ ብቻም በዓመት 400 ሺህ ኩንታል ጥጥ የመዳመጥ አቅም አለው። በድህረ ምርት ግምገማው መሰረት በዚህ ዓመት በምዕራብ ጎንደር ዞን 332072 ኩንታል ጥጥ ተመርቷል። እንደ ዞኑ ማስረጃም አንጻራዊ ሰላም ባለባቸው አካባቢዎች የኑሮ ውድነትን ለማረጋጋት ጥረት እያደረጉ መሆናቸውን በደቡብ ጎንደር ዞን ያለው ህብረት ስራ ማህበራት ገለጹ። ህብረት ስራ ማህበራቱ የሚጠበቅባቸውን ኃላፊነት ሁሉ መወጣት እንዲችሉ አቅማቸውን ለማጠናከር እየሰራ መሆኑን የዞኑ ህብረት ስራ ማህበራት ማደራጀት ተጠሪ ጽህፈት ቤት አስታውቋል። በቀለ ተሾመ
ህብረት ስራ ማህበራት ድህነትን ለመቀነስ የገበያ ትስስር ለመፍጠርና የምርት አቅርቦትንና ተጠቃሚን እንዲመጣጠን በማድረግ የሀገር ኢኮኖሚን ለማሳደግ ያላቸው ሚና ከፍተኛ ነው። ሌላው እነዚህ ተቋማት ሲደራጁም ጤናማ የገበያ ስርዓት እንዲፈጠርና በየጊዜው የሚከሰተውን የዋጋ ንረት ለመቆጣጠር ታላሚ በማድረግ ነው። አሁን ላይ በአማራ ክልል የተፈጠረው የሰላም እጦት እነዚህ ተቋማት በሚፈለገው ልክ ተለኳቸው መወጣት ባይችሉም አንጻራዊ ሰላም ባለባቸው አካባቢዎች ያሉት ግን የተሻለ እንቅስቃሴ ያደረጉ ነው። በደቡብ ጎንደር ዞን አስተዳደር አንጻራዊ ሰላም ባለባቸው አካባቢዎች የሚኖሩ ህብረት ስራ ማህበራት በየጊዜው እየናረ የመጣውን የኑሮ ውድነት ለመከላከል ጥረት እያደረጉ መሆናቸውን የተለያዩ የወረዳ ህብረት ስራ ማህበራት ኃላፊዎች ተናግረዋል። ስራ ያላቆምንባቸው መሰረታዊ ማህበሮች አሉ። አሁን ገንዘብ ቁጠባ አላቆምንም። ምክንያቱም እዚሁ እዛው በዛው ሪቮልቭ እንዲያደርጉ እያደረግናቸው ነው። ሌላ ሸቀጦችን አንጻራዊ ሰላም ባለባቸው መንገዶች እንዲቀርቡ እያደረግን ነው። የኑሮ ውድነትን ለማረጋጋት መሰረታዊ ማህበሮቻችን ኦን ናቸው። ትርፍ አምራች ከሆኑ ቀበሌዎች ላይ የምናመጣበት ኮሚቴ ናቸው። የኑሮ ውድነቱን ለመቀነስ አንጻራዊ ሰላም ያለባቸው አካባቢዎች ሩዝ እንዲከዝኑ፣ አለም ብር አውራምባ የሚባል መሰረታዊ ማህበሮች አሉ። እነሱ ሸቀጣቀ ዘይት ያመርታሉ። የሱቅ ሸቀጦችን እያቀረቡ ለከተማ ኗሪው በተመጣጣኝ ዋጋ እያቀረቡ እየሰሩ ያለበት ሁኔታ ነው ያለ። የካፒታል እጥረት ያለባቸው መሰረታዊ ማህበር አሉ። እሱነን አሁን ወደፊት ከዩኒየኖች ጋር ብድር እንዲበደሩና የሚያቀርቡበትን እድል እንዲያመቻቹ ከዩኒየኖች ርቢን ዩኒየን የሚባል አለ፣ ሌሎች ዩኒየኖች አሉ። ከእነሱ ጋር ለመነጋገር ጥረት እያደረግን ያለንበት ሁኔታ ነው ያለ። በዞኑ ባለው የሰላም እጦት ምክንያት ህብረት ስራ ማህበራት ስራቸውን በአግባቡ ባለመስራታቸው የኑሮ ውድነትን በሚፈለገው ልክ መከላከል እንዳልተቻለ የተናገሩት የደቡብ ጎንደር ዞን ህብረት ስራ ማህበራት ማደራጃ ተጠሪ ጽህፈት ቤት ኃላፊ አቶ ብርሃኑ ያዜም ተቋማቱ በችግር ውስጥም ሆነው እየሰሩት ያለው ስራ ግን የሚበረታታ ነው ብለዋል። ህብረት ስራ ማህበራት ችግር ውስጥ መግባት በአርሶ አደሩና በመላ ማህበረሰቡ ከፍተኛ ችግር ፈጥሯል። የመጀመሪያው በከተማ ነዋሪዎች አሁን ያለውን የዋጋ ንረትና ኑሮ ውድነት ለማረጋጋት የሸማች ማህበራት የተለያዩ ምርቶችን በማምጣት ገበያውን የማረጋጋት ስራ ይሰራሉ። ይሄ ባለመኖሩ አሁን ኢቨን የአቅርቦት የዋጋ ውድነት ብቻ ሳይሆን የአቅርቦት ችግር ያለባቸው የተለያዩ ወረዳዎች አሉ። ችግር ባለባቸውም ሁኔታ አገልግሎቱ ለህዝብ እስከሆነ ድረስ ግንዛቤ በመፍጠር በመነጋገር የሃይማኖት አባቶች፣ የሀገር ሽማግሌዎች በመነጋገርና በመግባባት ይሄን ለህብረተሰቡ የሚጠቅም ምርት የሚቀርብበትን ሸቀጥ የሚቀርብበትን ሁኔታ እንዲከተሉ ነው በጋራ የተግባባ ነው። በዞኑ ያሉ ህብረት ስራ ማህበራትን የገንዘብ አቅማቸውን የበለጠ እንዲጠናከር በማድረግ አንጻራዊ ሰላም ባለባቸው አካባቢዎች ስራቸውን አጠናክረው እንዲቀጥሉም ድጋፍና ክትትል እያደረጉ መሆናቸውን ኃላፊው ገልጸዋል። የኑሮ ውድነቱን ችግር ለመቅረፍ በተለያዩ ወረዳዎች ለህብረተሰቡ አሁን ያለው የፋብሪካ የሚሆን የግብርና ምርት ለማቅረብ ዝግጁ ናቸው። በቁሳቁስ መሟላት ያለባቸው ለስራ መጀመር እንዲሟሉ፣ በሌላ መንገድ ደግሞ የተለያዩ ሸቀጦችና ምርቶችን ለማቅረብ በፋይናንስ በኩል የሚያስፈልገው ከዚህ በፊት የያዙት እንዳለው ሆኖ አሁንም ተጨማሪ በማመቻቸት መግባት የሚችሉበት ነው። ይሄም አሁን አንጻራዊ ሰላም ባለባቸው ቀጥታ በሁሉም ወረዳዎች ላይ መጀመር የሚቻልበትን አቅጣጫ ነው ያስቀመጥ ነው። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ በዛሬው ዕለት እያገበያየ የሚገኘውን የወርቅ ግብይት መረጃ ማድርሶናል። ተከታትለን እንመለስ።